እንግዲህ የሲኤስኤስ ትምህርታችንን ለመጀመር ያው የኤችቲኤምኤል ገጽ ፕሮጀክት ያስፈልገናል። ለዛም እንግዲህ ወይ ዴስክቶፓችን ላይ ሄደን ፎልደር ክሬት ማድረግ ነው። ግን ለእኔ በቀላሉ ቪኤስ ኮድ ስለምጠቀም ኦፕን ፎልደር የሚለውን ክሊክ አድርጌ ዴስክቶፕ ላይ አዲስ ፎልደር ፈጥራለሁ። ከዛ ስሙንም ሲኤስኤስ አማሪክ እንበለው። ከዛ ክሬት እናድርገውና እንክፈተው። ኦኬ በማለት ይህንን ዶን ሴቭ እንበል። ከዛ እዚህ ላይ መተን የኤችቲኤምኤል ገጽ እንፍጠር። ኢንዴክስ ኤችቲኤምኤል ብለን እና ባዶ ኤችቲኤምኤል ገጽ እንፍጠር። ይህን ለማድረግ ያው ኤክስክላሜሽን ክሊክ አድርገን በተለይ ቪኤስ ኮድ ላይ በቀላሉ ይህንን ቴምፕሌት ይሰጠናል። ይህም እንግዲህ ያው የኤችቲኤምኤል ገጽ ነው። ታይትል ላይ ሄደን እንግዲህ ታይትል እንስጠው። ስሙንም አዲስ አበባ ከተማ እንበለው። ኢትዮጵያ ዋና ከተማ እንበለው። ከዛ በኋላ ይህንን ሴቭ እናድርገው እና ይህንን ራን አድርገን እንየው። እንግዲህ ራን ለማድረግ ያው ራይት ክሊክ አድርገን ኦፕን ዊዝ ላይቭ ሰርቨር የሚለውን ክሊክ ማድረግ ነው። ዲፎልት ብራውዘራችን ላይ ከፍተዋል። እንደምናየው አዲስ አበባ ኢትዮጵያ ዋና ከተማ ይለናል። ከላይም ታይትሉ አዲስ አበባ ከተማ ይላል። እናም ማንኛውም ሞደርን ብራውዘር አብሮት የሚመጣ የኢንስፔክተር ወይም ኢንስፔክት ማድረጊያ ምርጫ አለ። ክሮምም ይሁን ፋየርፎክስ ወይም ኤጅ ወይም ኦፕራ ብራውዘር ይህን አማራጭ አላቸው። ስለዚህ ይህንን ለማየት ወይም የሰራነውን ገጽ ውስጡን ለማየት ወይም ኢንስፔክት ለማድረግ ያው ራይት ክሊክ አድርገን ፋየርፎክስ ላይ ኢንስፔክት የሚለውን ኢንስፔክት ኤሌመንት የሚለውን ሰሌክት ማድረግ ነው። ይህንን ይሰጠናል። ይህ እንግዲህ እንደምናየው የጻፍነው ኮድ እና ከስር ስታይል የሚለውን ወይም ሌአውት የሚለውን ሰሌክት ብናደርግ የተጠቀምነውን ስታይል ይነግረናል። እንደምናየው ባዶ ነው። የጻፍነው ኤችቲኤምኤል ኮድም እዚህ ጋር ይታየናል። በዚህ መልክ የሰራነውን ገጽ ኢንስፔክት ማድረግ እንችላለን።